እዚህ ፀሐዩ አይቻልም። ይህ ሳር አሪፍ ነው። ሳምንት ዕለት አንድ ዶሮ የሚሰራው በስንት ነበር? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበረ የሷሊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሰላም ነው። እናንተ እንዴት ናችሁ? ዛሬ ደግሞ ይሄው ገበያ ካት ከተብዬ ነው አብሬ እንሄድ። ኑሮት ገበያው ተወዷል እና የገበያ ብር እያነሰ ነው መሰለኝ አብረን ካልሄድን ብላኛለች። ዛሬ ዘንቢል ይዤ ገበያ ሮዚ ጋር ልሄድ ነው። እስኪ ሰላም ያቸው አንቺም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ነው? ደህና ናችሁ? ዛሬ ይሄው ባልየው የገበያ ብር እያሳነሰ ነው እና ሂዶ ገበያውን ማየት አለበት ቢረዳ ማለት ነው ብለሽ እና ምን ትላላችሁ? ይዤ ሂጅ ላሳየው ነው ማለት ነው። ይሄው ከቤታችን እየወጣ ነው። እንዴት እንደምንገበይ ያሳያችኋለሁ። ዛሬ ገበያ ልገበይ ነው። ይህ ዘንቢል ይዘሳይ ለምታዩት ዝጋው በሩን ና ቶሎ። ይኸው እንደምታዩት አሁን ወደ ገበያ አሁን ቀጥታ ወደ ገበያ ነው የምንሄደው። እዛው ደግሞ ገበያ የናፈቃችሁ እናሳያችሁ። ይኸው በባጃጅ እየሄድን ነው ወደ ገበያ፣ በባጃጅ እየሄድን ነው። በዛው ደግሞ ገበያ የናፈቃችሁ በዛው ገበያ እዛ ያላችሁ የሀገራችሁ ገበያ የናፈቃችሁ ዛሬ ያሳያችሁ። በባጃጅ እየሄድን ነው። የኢትዮጵያ ገበያ ነው። የኬሚሴ ገበያ ደግሞ ይለያል። ሐሙስ ሐሙስ ነው፣ ዛሬ ሐሙስ ነው። በጣም ደስ የሚል ገበያ ነው። እየተጋፋን ምናምን ደስተን የምንመጣ ያንን ማየት አለበት። ሳሊ ዛሬ ይዤው ልገባ ነው ገበያ። እንግዲህ የገበያው አንሷል እያለች ነው ደግሞ። የገበያው አላሳንስም፣ ምን ያሳንስ አላውቅም፣ ግን ያሳንሳል እየተባልኩ ነው። ያው ደግሞ በዚሁ አጋጣሚ ተናገሪያ እንዴ፣ ለቻናላችን አዲስ ሆናችሁ፣ አዎ፣ በዚህ አጋጣሚ እንዴ፣ ለቻናላችን አዲስ ሆናችሁ ሰብስክራይብ ያደረጋችሁ ወደ ቻናላችን ተቀላቀሉ። ነባር ቤተሰቦቻችን ደግሞ ላይክ፣ አዎ፣ ነባር ቤተሰቦቻችን ላይክ እያደረጋችሁ፣ አዎ፣ ቪዲዮአችን ተከታተሉ። ገበያ የናፈቃችሁ ደግሞ በዛው ገበያ አብራችሁ እኛ ጋር እንድገበዩ ገቤት ገቤት እንድናደርግ እና አዲስ ከሆናችሁ ሁላችሁ ላይክ እና ሰብስክራይብ ያደርጋችሁ ልተኛ ነው እንዲ ላይክ አድርጋ አሁን ይኸው ናዛ ይሄ ክሰል ተራ ነው። ሌላ ደግሞ እናሳያችኋለን የእንጨት ተራ ምናምን የት ነው የምንገባው? ከቤጋ ነው አሁን ምን ሄደት ነው እንከታራ እንዴት ምን ነሽ ቆም ታቂ? አዎ ነይ እንደፈለግሽ ብረት ድስቱን ሊያዝልሽ ገበያ ይህን የገዛሽ አቤት፣ ሀያ ብር ሶስት
ምን እንጂ እንዴት ፀሐዩም አይቻልም። ይሄ ሳሪ አሪፍ ነው። ይሄ እንግዲህ ትልቁን ባለፈው ከዚህ ነው የገዛሽው? ከዚህ ከፍ የሚል የለም። እኔ ያው እነዛ ጋር ያለው ዛር ላይ ያለው ይህ ከፍ ይላል። ከዛ ይህ ናይቀንሱ ናስ የሱ ሳምንት ለቶ ስቲ አሁን እንደዚህ ኦቨርን ትላለ። ሳምንት ለት ለዶሮ የሚሰራውን በስንት ነበር? ሳምንት ለት አንድ ዶሮ የሚሰራው ወስጅ አለ። ምን ያልኩ? አንድ ዶሮ 780 ነው። ይሄን ደግሞ 950 ብለኝ ነበር ሁለት ዶሮ የሚሰራው ነበር ያልከኝ። እናንተ በቆርጭ ለምትሉት ይህን ዳብሉን ዳብሉን ከሻለህ ሲንግልም ነው የሆነሽ። አንደኛው ክፍል በሁለተኛው Thank you.
3000 እስከ 8000 ከፍተኛ ነው እስካሁን እንትን በየማቀው ያው ይሄ እንደሌላው ብዙ ፕሮሰስ እንትን የለውም። በቃ ያው የሰጡኝ ወረቀት ይሄን ብቻ ነው ማለት ነው። የሚቀረጥ እቃ ለመኖሩን እንዳወጣ ይሄ ወረቀት የሰጡኝ በቃ ቀጥታው እንዳወጣ ማለት ነው። ምንም ሳልከፍል የከፈልኩት የመጋዘንና የማስፈጨሻ ነው ማለት ነው። እዛ መጋዘን የተቀመጠበትና የማስፈጨሻ ብር አለ እሱን ብቻ ነው ማለት ነው የከፈልኩት። ከዛ ውጭ ምንም ብር አልከፈልኩም ማለት ነው። ያው ቀጥታ አውጥቼላት ያው እሷ የቀረጥ ጉዳይ በጣም እያሳሰባን ነበረ። ስንት ነው የተቀረጥነው እንዴት ነው እያለች ነበረ ማለት ነው። ያው እቃው ግን አልተቀረጠም ማለት ነው። ያው በዚሁ አጋጣሚ እንኳን ደስ ያለሽ፣ ምንም ብር አልተቀረጠም። የከፈልኩት የመጋዘንና የማስፈጨሻ ነው። ይሄ እቃው አንድ በአንድ እዛ ተፈቶ ተፈችሶ ነው የሚገባው። እንዳልኳችሁ ብዙ እቃ አለው ውስጡ፣ የሚሰባበሩ የቤት እቃዎች አሉት፣ ጫማዎች፣ ብዙ ልብሶች አሉ። ያው አንዳንዴ ደግሞ ውስጥ ላይ ያለውን እቃ ብታሳዩን ብትሏላችሁ፣ ለዛ ደግሞ ያው ልጅቱ ደስ ላላት ይችላል። ወይም አስፈቅጅ የካርጎ እቃዎች ናቸው ማለት ነው። ብዙ ጊዜ አሁን መንግስት ባወጣው አዋጅ እና ባወጣው አዲስ ህግ በጣም ብዙ ሰዎች ሀሳቢ ሆናችሁ አላችሁ። በኢሞ በዋትሳፕ በቴሌግራም እየገባችሁ በጣም እያናገራችሁ ነው ማለት ነው። በዛ መሰረት መፍትሄ የሚሆን ነገር መልስ ይዤላችሁ መጥቻለሁ ማለት ነው። ይሄ የምታዩት እቃ እንዳለ አሁን የወጣ ነው። በሁለት ቀን በሶስት ቀን ልዩነት አሁን የወጣ ማለት ነው። እና እስኪ ምንድን ነው አዲስ ነገር ለምትሉኝ ይኸው መፍትሄ ይዤ መጥቻለሁ ማለት ነው። አብሶ በውጭ ሀገር የምትገኙ እህት ወንድሞቼ ማለት ነው። ይሄን ይመስላል ማለት ነው። አሁን ከትናንት ወዲያ የወጣ እቃ ነው ይሄ። እዛኛውም ክላስ አለ እንደዚሁ ማለት ነው። ምንድን ነው አዲስ አዋጅ የሚለው ነገር ያው መንግስት እቃ አግዷል ይባላል እንጂ ማገር ሳይሆን ያው ይዛችሁ ብትመጡም ከፍተኛ ቀረጥ አለው። ያ ምንድን ነው የተከለከሉ እቃዎችን ማለት ነው። ቴሌቪዥን፣ ፍሪጅ እንዲሁም ያው ሰምታችኋል ከዚህ በፊት የለቀቁት ላይ ብዙ 38 እቃዎች የሚባሉት እነሱ እቃዎች ላይ ነው ብዙ አዋጅ የተጣለው፣ የቅንጦት እቃ የሚባሉት ነገር ላይ ማለት ነው እንጂ ሌላው ላይ ብዙ ቀረጥ የለውም ማለት ነው። ያው እንደምታዩት እነዚህ እቃዎች እንዴት እንደሆነ አሳያችኋለሁ ማለት ነው። የእነዚህ እቃዎች አሁን እነዚህ ያልተከለከሉ እቃዎች ነው፣ ልብስ፣ ጫማዎች እንዲሁም እነዚህ እስከዛሬ የምልኳቸው የተለመዱት አይነት ነገር ነው እንጂ ነጋዴ ላይ ነው እንጂ አዋጁ ተጠቃሚ ላይ ብዙም አይደለም ማለት ነው። ላሳያችሁ ብዬ ነው በጥቂቱም ቢሆን። አሁን ይሄ እቃ አንድ ሁለት ሶስቱ እቃ ይሄ ከዱባይ እየተላከ ነው ማለት ነው። ገና ሁለት ቀኑ ከገባ የምታዩት እቃ ማለት ነው። ይሄ እቃ የተቀረጠው 8406 ብር ነው። ይኸውት እዚህ ጋር ላሳያችሁ፣ 8406 ብር የዚህ እቃ ማለት ነው። ሁለት በርሚልና አንድ ትልቅ ካርቶን ውስጡ በጣም ብዙ እቃ አለው። ግን የነጋዴና የእንትን የሚለውን እነሱ ለይተው ያውቁታል። አደራ ምላችሁ ግን ፍሪጅና ቴሌቪዥን እንዳትልኩ። አመናችሁም አላመናችሁም 72 ኢንች ቴሌቪዥን ይዛ መታ የሆነች ልጅ ያው አጋጣሚ ካርጎ ቦታ ሳወጣ ነው ያገኘኋት። 200,000 ብር የጠየቀችው ላታምኑ ትችላላችሁ። 200,000 ብር የአንድ ቴሌቪዥን ማለት ነው 72 ኢንች። ስለዚህ ያው ሳታወጣ ጥላ ሄደች ማለት ነው። ግድ ይሆንባችኋል እንደዚህ ያለ ነገር ስለሆነ እንድትጠነቀቁ ነው የምጠይቃችሁ ማለት ነው። ከዛ በተረፈ በእኔ ስም እያስገባችሁ እያወጣሁ እንዲወስድላችሁ የምፈልጉ ካላችሁ ማንኛውም በሞላ ኢትዮጵያ በሚገኝ ሀገር ይዤ እሄዳለሁ ማለት ነው። አሁን ይህ የምታዩት እቃ ወግዲ ነው የሚሄደው። አብሮ አልጋ አላት። ያው ፈርኒቸርም እንሰራለን፣ አልጋዎች፣ ቡፌ፣ ሁሉንም እቃ እንሰራለን እና አልጋም ከሄር ካይቀድ ይዘህልኝ ሂድ ብላ ወግዲ ነው ይሄን ማደርሰው ማለት ነው። ወደ ወግዲ ነው የሚሄደው። እዚህ ጋር ደግሞ የምታዩት ወደ ደጋን ነው፣ ባቲ ደጋን ገርባን ነው፣ ወደ ባቲ ነው የሚሄደው። የሁሉም ይለያያል። እዚህ ጋር ያለው ደግሞ ወደ መካነ ሰላም ነው የሚሄደው። ወደ ሶስት አራት ሀገር ያለቃ ነው። እንዲሁም ደግሞ ይሄ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሷሊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ያው በተለየ ነገር መተናል ማለት ነው። እኔና የሮዚ እስከዛሬ አላማችን ተሳክቶልናል፣ ፍላጎታችን ማለት ነው። እስከዛሬ ያው ትእዛዝ ያዘዛችሁን ሰው ጋር እያሰራን የምፈልጉበት ቦታ ስናደርስ ነበረ። አሁን ላይ ደግሞ ለየት ባለ ሁኔታ የራሳችን ከፍተን እንደምታዩት እየሰራን ራሳችን በራሳችን ሙያተኞች በምፈልጉ ዲዛይን በምፈልጉ ከረር እንደዚህ እየሰራን በየሀገሩ እያደረስን እንገኛለን ማለት ነው። እነዚህ የምታዩቸው ሙሉ እቃዎች አልጋ፣ ቡፌዎች ሙሉ ወደ 9 እቃ ናቸው። ያው ቦታ ስላልበቃ ሌላ ቦታ አድርገናቸው ነው ወደ መካነ ሰላም የሚሄዱ ናቸው ማለት ነው። እስኪ ሮዚ ደግሞ ሰላም ትበላችሁና ሌላውን ያለውን ነገር ዋጋውንና ያለውን ሁኔታ ማስረዳችሁና ሮዚ ሰላም ትበላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ሌላ ነኝ አልሐምዱሊላህ።
ያው ዛሬ ያው አላማችን ተሳክቷል እንዳላችሁ ሳሊ በጣም ደስ ብሎኛል። እኔም በራሳችን ብንከፍት የሚለው ሀሳብ ነበረና ያን ነገር አሳክተነዋል ማለት ነው። ያው ሳሊ እንዳላችሁ በጣም የሚያምር እቃዎች ናቸው የተሰሩት። ወደ መካነ ሰላም ነው የሚደረሱት እነዚህ እቃዎች፣ አልጋ፣ ቡፌ፣ ቁምሳጥን፣ ሌሎች እቃዎችም ውስጥ ላይ ያሉ ያሳያችኋል። ሳሊ መልበሻዎች አሉ፣ የሚያማምሩ መልበሻዎች ለጊዜው ውጭ ላይ ያሉትን እያሳየናቸው የተቀቡት ነው ማለት ነው። ሌሎችም ደግሞ ሳሊ ያሳያችኋል። ያው እንግዲህ ደግሞ እንደተለመደው ወደ ጉዞ ገብተናል ማለት ነው። ያው እንደምታዩት ዛሬ ያለ ነው ገንደ ለጋ የምትባል ሀገር ነው ያለ ነው። መካነ ሰላም ሳትደርሱና ቀይ መብራት የምትገኝ ቀይ መብራት መሀል የምትገኝ ሀገር ገንደ ለጋ የምትባል ቦታ ነው የምትገኘው። ያው ይሄ የምታዩት ሙሉ እቃ የካርጎ እቃ አለ። ያው ግማሹ ሌላ ቦታ ነው። እዚህ ጋር የምታዩት የካርጎ እቃ ነው። ሌላ ሙሉ የቤት እቃ ነው። ቡፌ፣ አልጋ፣ ምንጣፎች እንዲሁም ሙሉ የአልጋዎች ፍራሽ፣ አረቢያ መጅሊስ። እዚህ ጋር የምታዩት ደግሞ የአረቢያ መጅሊስ ጠረጴዛ ነው ማለት ነው። እዚህ ጋር ደግሞ የምታዩት በእነሱን ገብቶ አውጥቼ ካርጎ እንደዚሁ ሌላ ቦታ ምን ነው ከገንደ ለጋ አለፍ ይላል። ይሄን የምታዩት እቃ እንደዚሁ ያው በቃሌ መሰረት ይሄንንም አውጣና አድርስልኝ በተባልኩ መሰረት አውጥቼ ያው ለቤተሰቦች አላስረክብላን ነው ማለት ነው። ይሄንኛው ደግሞ የምታዩት ሶስት እህቶች በአንድ አዘዙ ለነሱ በታዘዝኩ መሰረት ሁሉንም እቃ አልጋ፣ ቡፌ፣ ቁም ሳጥን ሁሉንም እቃ በአንድ አድርጌ ይዤ መጥቻለሁ ማለት ነው። ያው እነዚህንም እቃዎች ማዘዝ የምትፈልጉ ካላችሁ ስልክ ቁጥሬ ስክሪን እና ኮመንት ላይ አለላችሁ። በዛ መሰረት እየገባችሁ ማዘዝ ትችላላችሁ ማለት ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ወደ ቻናል የተቀላቀሉ ማለት ነው። እሺ፣ እዚህ ጋር ያለውን እቃ ሙሉውን ቤት አስገብተን አስረክበን የምንመለስ ይሆናል ማለት ነው። ሙሉ ፕሮግራም ተከታተሉ እያላችሁ ያው እንደምታዩ ሙሉ ስለሆነ ነው። ከኋላ ቁም ሳጥን፣ ቡፌዎች አሉ ውስጥ ላይ ስለሆኑ ብዙ እቃዎች ናቸው። እሺ፣ ያለውን ነገር ትከታተላላችሁ። እንዲሁም ያው ቅድም እንዳሳየኋችሁ መኪና ላይ ጭነን የነበረውን እቃ እንደምታዩት አዲስ ቤት ውስጥ አስገብተን በምታዩት ሁኔታ እንደዚህ ቤቷን ፎ አድርገን አሳምረንላት አዲስ ቤት ነው ፈራርሽን እንደዚህ አሪፍ አድርገነዋል ማለት ነው። እስኪ እህቴ እንዴት ነው ያየሽው? ኮመንት ላይ ከአንቺ የምጠብቃለሁ ማለት ነው። እና እንዲሁም ጋር ደግሞ አብሬ ያመጣሁት ታውቃለህ፣ እሱንም አሳያችኋለሁ። እዚህ ጋር ያውላችሁ አራት ተከፋች ቡፌ ነው። ይሄንም እንደዚሁ ሰርተን ይዘን መተናል። አራት ተከፋች ነው። ያው እዚህ ጋር መስታወቱም ምናምን ሁሉም ነገር የገጣጠም ነው። ዙሁኖች ጭነን ከመጣም በኋላ ያው እንደምት